ተማስ ባላሎ ያንጉት እየተገለቀለ የጎና ለማት ለትከት አላት ነው ያው ያረንጓዴ ያሻራ ፕሮግራም ከዚህ በፊት የሚያስተክል ነበር በተለይ በዚህ አመት ፋሚሊ 15 ነው ከተለያዩ ሴክተር መስራቶችና እንዲሁም ከቀበሌ ማህበረሰብ የተሰጠ ማስተማርቶች ለሚሰበሰብ ከሁለት ሄክታር በላይ ምን መሬት አዘጋጅተናል በውል እዚህ ላይ አሁን በዛሬው ዕለት ወደ 20 ሺህ ችግኝ ተክለናል ብለን በቀደረን ያዝነው ያው አንኩ ከብለው በተመለከተ ወቅቱን ተጠብቀን ኩትኳቶ ስራን ሰራለን ከዚያ በኋላ ደግሞ ምናልባት እዚህ ላይ አንድ ዘበኛ አለው ግን ያ አንድ ዘበኛ ቋሚ ዘበኛ አለን የሚጠብቅ ግን አንድ ዘበኛ በቂ ስለማይሆን አሁን ከብረሰው ጋር አቆየተን ሌላ ሁለተኛ ዘበኛ ልንገጥር እቅድ ይዘናል ያው ከበቁት መሰረት ቆየተን ህብረሰው ምሽሉ አንድ ዘበኛ እንጨምራለን ኩትኳቶም ከአሁን ከተተከለ ከሶስት ወር ከአራት ወር በኋላ የኩትኳቶ ስራን ሰራለን ዙሪያውን ደግሞ ባጥር እናጥራለን ሁሉም ህብረሰብ በተለይ ዛሬው አንቀን ተጠቅሞ ያረንጓዴ አሻራ ስለሆነ ሁሉም ሰው ቢያንስ 5 ችግኝ መትከል አለበት የሚያሳኛል። የአረንጓዴ አሻራ ለሶስተኛ ዙር ሶስተኛ ጊዜ የሚካሄድ ተግባር ነው። ይሄ ማገር አቀፍ ውሳኔ ተወስኖ በየክልሉና በየዞኑ በየወረዳው እንዲሁም በየቀበሌው የአንድ ቀን ተከላ ፕሮግራም እንዲካሄድ በተደረገው መሰረት ዞናችንም ወረዳዎችንም ተከፋፍሎ በመደገፍ በየወረዳው እንዲሁም በቀበሌ ድረስ ተገኝተን ይህን የአረንጓዴ አሻራ የችግኝ እና የፍራፍሬ ደን ተከላን በማስተባበርና በመከታተል ላይ ነው ያለነው። ሁሉም የዞን ባለሙያዎች በየወረዳው ተመድቦ ድጋፍ እያደረጉ ነው ያሉት። እኔም እዚህ ድንበጫ ወረዳ ተገኝቼ ለመደጋገፍ ነው የመጣሁትና እንደ ወረዳም ድንበጫ ወረዳ ቀደም ብሎ ተግባሩን የጀመረ ወረዳ ነው። ዛሬም ባለቱ ሰፊ የችግኝ ተከላ ተካሂዷል። በተቋማት በግለሰብ በአርሶ አደር ደረጃ እና እንዲሁም በወል እየተተከለ ይገኛል። ስለዚህ በጥሩ ሁኔታ እንደ ዞን በጣም በጥሩ ሁኔታ እና በተሳካ ሁኔታ የተካሄደ ነው ተከላው የሚል አስተያየት ነው ያለ። እንግዲህ መትከል ብቻ ትርጉም የለውም። ከዚህ በፊትም በርካታ ጊዜ የችግኝ ተከላ ስራ ተሰርቷል። ነገር ግን መጠበቁ ላይ መንከባከቡ ላይ ነው ሰፊ ክፍተት ያለውና አሁን የአረንጓዴ አሻራ ተከላ ተብሎ እንደ ሀገር ከተግባራዊ እየተደረገ ከመጣ በኋላ አርሶ አደሩም ግንዛቤ እየተፈጠረለት በወል ያለውንም በጋራ እየወሰነ እያጠረ እየተንከባከበ ያለበት ሁኔታ አለ። በግለሰብ ደረጃም እንደዚሁ መትከል ትርጉም የለውም መንከባከብ እስከ መጨረሻው መንከባከብ ነው ያለብን በሚል አርሶ አደሩም ሰፊ ግንዛቤ ይዞ ባለሙያውም ትኩረት ሰጥቶ በየወረዳው አፈጻጸም የተለያየ ይሁን እንጂ ዘላቂነቱ ላይ ነው ትኩረት ተሰጥቶ እየተሰራ ያለና አሁን የአረንጓዴ አሻራ ተብሎ ከተተከለ በኋላ ሰፊ ለውጥ አለ። እንደ ወረዳም ይህንን አርሶ አደሮች ግንዛቤ እያስጨበጡ ይህን የተተከለ እንግዲህ ዘላቂ እንዲሆን የማድረግ ስራ ትኩረት ሰጠን እየሰራ ነው ያለው። ዞኑም ትኩረት ሰጠው እየደገፈ ያለ ዘለቄታው ላይ ነው እና በየወረዳው የተተከለው ችግኝ ዘላቂ እንዲሆን ደን ማለት ብዙ ነገር ጠቀሜታ አለው። ከኮንስትራክሽን ጀምሮ አየር መዛባትን ከመከላከል ጀምሮ በጣም ዘርፈ ብዙ ጠቀሜታ አለው እና ይሄ ዘላቂ እንዲሆን ብዝሃ ሕይወት እንዲጠበቅ ለማድረግ ትኩረት ተሰጥቶ እየተሰራ ነው። በዚህ መሰረት ወረዳውም በየቀበሌው የተተከሉ በርካታ ችግኞች አሉ። ይህንን እስከ መጨረሻው የመንከባከብ ስራ እንዲሰሩ ዞኑም ትኩረት ሰጥቶ ድጋፍ እያደረገ ነው ያለ። በየቀበሌው በጋራም ይሁን በግል የተከሉ አርሶ አደሮችም ትኩረት ሰጥተው እንዲንከባከቡ አደራ ነው የምንለው። በእኛ በኩል ትኩረት ሰጥተን እንደግፋለን የሚል አስተያየት ነው።